ሰላም ሰላም ቤተሰቦቼ ተመልካቾቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር አምላክ የተመሰገነ ይሁን። የሱ ምህረቱ፣ ቸርነቱ፣ ፍቅሩ፣ በጎነቱ በስቶልኝ በሰላም ደርሻለሁ እዚህ ሰዓት ላይ። እናንተም ሰላም እንደሆናችሁ እመኛለሁ። ዛሬ በፊታችሁ ይዤ የቀረብኩት በቺፕስ የምንበላው ሶስ ለመስራት ነው የመጣሁት። በጣም የተመጣጠነ ለሰውነታችን ጠቃሚና ጤነኛ የሆነ ሶስ ለመስራት በፊታችሁ መጥቻለሁ ማለት ነው። እግዚአብሔር አምላክ ደግሞ ምድራችንን ሰላም ያድርግልን፣ ይጠብቅልን። ይኸውላችሁ እንግዲህ እንደምታዩት አነስ ያለ ሽንኩርት፣ ግማሽ ራስ ሽንኩርት ነው ማቁላላው ያለሁት። ምክንያቱም የምፈልገው አነስ ያለ ሶስ ነው ማለት ነው። እናንተ እንደ ቤተሰባችሁ ብዛት ማብዛቱን ማሳነስን ትችላላችሁ። እኔ ግን አነስ ያለ ሶስ ስለፈለኩኝ አነስ አድርጌ ነው የምሰራው ማለት ነው። ይሄ የምጨምረው ኦሊቭ ኦይል ነው። በጣም ተወዱታላችሁ። በጣም ጠቃሚና ተስማሚ ነው። እንግዲህ ቁጭ ብለን ቲቪ ስናይ ወይንም ዘና ብለን ቡናም እየጠጣን ቁጭ ብለን የምንመገበው ምግብ ነው ማለት ነው። እና ደግሞ ላይክ፣ ሼር፣ ኮሜንት እያረጋችሁ ሰብስክራይብ እያረጋችሁ የምታበረታቱኝ እህት ወንድሞቼ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር አምላክ ይባርካችሁ ማለት እወዳለሁ። እዚህ ጋር ደግሞ ቴስት እንዲሰጠን ብዬ ትንሽ ማንኪያ በርበሬና እርድ በጣም ጠቃሚና ተስማሚ ነው፣ ጤነኛ የሆነ ነው ማለት ነው። ሁለቱን አንድ ላይ አንዳንድ የሻይ ማንኪያ ነው የጨመርኩት። ጥሩ ጣዕምና ቴስት ይሰጠናል። እንደገና ለሰውነታችን ደግሞ ጠቃሚ ነው ማለት ነው። እርድ እንደምታውቁት በዶክተሮች ይመከራል። ከብዙ የተለያየ በሽታ የመከላከል ባህሪ ያለው ማለት ነው። እዚህ ጋር እንደምታዩት ደግሞ ዚኩኒ፣ የተከተፈ ቲማቲም፣ ይሄ ትልቁ ቃሪያ አንድ ላይ ጨምሬዋለሁ ማለት ነው። ሳላሪ አለው። ሳላሪ፣ ቲማቲም፣ ዚኩኒ፣ ይሄ ትልቁ ቃሪያ ወይም የፈረንጅ ቃሪያ የሚባለውን አንድ ላይ አበስለዋለሁ ማለት ነው። የምታዩትን ሶስ ደግሞ እጨምርበታለሁ ማለት ነው። ውስጡ ላይ ዝንጅብል ያለው፣ ነጭ ሽንኩርት አለው። በጣም ቆንጆ ነው። ይሄን እጨምርበታለሁ ማለት ነው። በጣም የሚጣፍጥና ቆንጆ ሶስ ነው የምንሰራው ማለት ነው። እንደምታዩት ተንተክ ብሎልናል። እዚህ ጋር ደግሞ ብሮኮሊን አለኝ፣ አበባ ጎመን፣ ካሮት፣ እንደገና በቆሎ አለኝ፣ ትንሽ ግሪን ቢንስ አለኝ። በጣም የተመጣጠነ ቆንጆ ነው ማለት ነው እንደምታዩት። አሁን ደግሞ ጨው ጨምራለሁ።
ይኸውላችሁ በእንደዚህ አይነት መልኩ ደርሶልናል ማለት ነው። ችብሳችንን በጣም ያምራል፣ በጣም ይጥማል ማለት ነው። ይሄ ደግሞ ፍሩት ፓንች ነው ማለት ነው። ኤቭሪቲንግ ኦርጋኒክ የሆነ ነገር ነው ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። እንድትጠቀሙበት እመክራችኋለሁ ማለት ነው። ይሄው እንደምታዩት በጣም ቆንጆ ሆኖ ደርሷል። ይሄው ዋው በጣም ይጥማል። በጣም ቆንጆ ነው። ሞክሩ ትላችኋለሁ። ሰርታችሁ ተጠቀሙ ላለሁኝ በድጋሚ እጅግ አድርጌ አመሰግናችኋለሁኝ። የምታበረታቱኝን ሁሉ ወንድም እህቶቼ እንግዲህ አሁንም እግዚአብሔር አምላክ ምድራችንን ይጎብኝልን። አይናችን ወደ እግዚአብሔር ብቻ ነው ማለት ነው።